1.2 ጊዜ c እኩል ይሆናል 0.6 ወይም 1.2 times c equals to 0.6 ወይም ደግሞ በቀላሉ 1.2c equals 0.6 ማለት እንችላለን። እና አሁን በፊት ካደረግነው ስሌት ጋራ በተመሳሳይ መልኩ ማለት ነው ብዙም ሳንቀይር በleft hand side ወይም ደግሞ በግራ በኩል እና በright hand side ወይም ደግሞ በቀኝ በኩል በአንድ አይነት ቁጥር በማካፈል ክሲን ለብቻዋ ማድረግ እንችላለን። ክሲን ለብቻዋ የምናደርጋት ያው ለብቻዋ ዋጋዋን ለማግኘት ነው። እና በምንድነው የምናካፍለው? በ1.2 ለምን? በ1.2 ስናካፍል 1.2 ሲካፈል ለ1.2 አንድ ነው የሚሆነው። አንድ ጊዜ ሲ ያው ሲ ነው። እና እዚህ ጋር ደግሞ በግራ በኩል ያደረግነውን በቀኝ በኩልም ማድረግ ግድ ስለሚለን አሁንም እቺኛውን ቁጥር በ1.2 ማካፈል ይኖርብናል ማለት ነው። ስለዚህ በ1.2 አካፈልኩኝ፣ በዚህ በኩል በ1.2 አካፈልኩኝ። 1.2 ሲካፈል 1.2 ያው አንድ ነው። አንድ ጊዜ ሲ እንደማለት ነው። አንዷን አነጽፋትም እኩል ይሆናል ሲ ይመጣልናል። ከዛ 0.6 ሲካፈል 1.2 የሚለው ክፍል ፋይ ወይም ፍራክሽን ይመጣብናል። ነገር ግን እነዚህ ነጥቦች ናቸው። አሁን ይህንን ማካፈል በስማም በጣም በቃ የሚያደክም ነገር ነው። ስለዚህ ከላያል ማለት ላዕሉን ወይም ኒውሜሬተሩን እና ታህቱን ወይም ዲኖሚኔተሩን በአንድ አይነት ቁጥር ማካፈል ወይም ማባዛት እችላለሁ እንዲቀልኝ። እና እነዚህ ትንንሽ ቁጥሮች ስለሆኑ ባባዛቸውና ትልቅ ቁጥር ባደርጋቸው ይሻለኛል። ስለዚህ በምን ላብዛቸው? በዚህ ጋር ከላይ በ10 ባበዛ አይደል ኒውሜሬተሩን ወይም ላዕሉን፣ 1.2ን ደግሞ በ10 ባበዛ መልሳችን ምን ይሆናል? 0.6 ጊዜ 10 ማለት በነገራችን ላይ ይሄም 10 ሲካፈል 10 ማለት እኮ አንድ ባንድ ማባዛት እንደማለት ነው። ስለዚህ ምንም ለውጥ አያመጣም ዋጋው ላይ ማለት ነው፣ የሲ ዋጋ ላይ። ስለዚህ 0.6 ሲባዛ በ6 ስንት ይሆናል? ማለት 0.6 ሲባዛ በ10 6 ይሆናል። 1.2 ሲባዛ በ10 ያው ዴሲማሏን ማቆጪ ነጥብ ማዞር ነው። ስለዚህ 12 ይሆናል ማለት ነው። 6 ሲካፈል ለ12 ያው 1/2 ወይም ግማሽ ማለት ነው። ስለዚህ ሲ እኩል ይሆናል 1/2። እና ይሄንን ራሱ የመጀመሪያው ኢኩዌሽን ላይ ብናየው የመጀመሪያው ኢኩዌሽን 1.2c እኩል ይሆናል 0.6 ነው ያለ። ስለዚህ 1.2 በሲ ፋንታ ግማሽ ብናደርግ በርግጥ እነተም 0.6 ነው መልሱ ማለት ነው። 1/4 እኩል ይሆናል y ሲካፈል ለ12 ምን ማለት ነው? ይሄ 1/4 is equal to y/12 ማለት ነው። እና በleft hand side ወይም ደግሞ በግራ በኩል 1/4 ሲኖር በቀኝ በኩል ደግሞ y ሲካፈል ለ12 አለ። ሁሌም ቢሆን y-ን ወይም variable-ዋን ያልታወቀችውን ቁጥር ለብቻዋ ለማድረግ ነው ፍላጎታችን። እና ለብቻዋ ለማድረግ ምን ማድረግ አለብን? ይሄ y በ12 ስለተካፈለ በ12 ብናባዛው 12 እና 12 ይጣፋሉ ማለት ነው። ስለዚህ ምን ማድረግ እንችላለን? y-ን በy ሲካፈል ለ12 ሲባዛ በ12 ብናደርግ እነዚህ 12 ሲካፈል ለ12 አንድ ስለሚሆን y ለብቻው ተቀራልናለች ማለት ነው። ነገር ግን በአንድ ጎን ያደረግነው በቀኝ ጎን ወይም ደግሞ right hand side ያደረግነውን በleft hand side ወይም ደግሞ በግራ በኩል የግድ መድገም አለብን። ስለዚህ በዚህ በ12 አብዝቻለሁ፣ ስለዚህ በዚህ በኩልም በ12 ማብዛት ግድ ይለኛል ማለት ነው። ስለዚህ አሁን መልሴ ምን ይሆናል? እዚህ ጋር እንደዚህ ላድርገው እንዳይዛባ በቅንፍ ውስጥ አስከተትኩት። 12 ለ12 ሲካፈል 1 ይሆናል። አንድ ጊዜ y ያው y ነው መልሴ ማለት ነው። ከዛስ
12 ሲባዛ በ1 ምን ይሆናል? 12 ከዛ ሲካፈል ለ4 አይደል? እቺኛዋ 4 በፊትም ጥያቄው ላይ የነበረች ቁጥር ናት። ስለዚህ y እኩል ይሆናል 12 ሲካፈል ለ4። ብዙ ጊዜ ቫሪያብሉን በግራ በኩል ስለምናደርግ ይሄንኑ እንደገና መጻፍ እችላለሁ። ምንም የቀየርኩት ነገር የለም። ዝም ብዬ ቫሪያብሉን ወይም yን በግራ በኩል አደረኳት። ስለዚህ አሁን 12 ሲካፈል ለ4 ይሆናል መልሱ። 12 ሲካፈል ለ4 ምንድነው መልሱ? 12 ሲካፈል ለ4 መልሱ 3 ነው። ስለዚህ y እኩል ይሆናል 3 ማለት ነው። አሁን yን 3 መሆኗን ካወቅን equation ስለሆነ መልሳችን ትክክል መሆኑን ማየት እንችላለን። እንዴት ነው የምናየው? በy ፋንታ 3ን ማስገባት እችላለሁ። እንዴት ነው ማደርገው? የበፊቱ ኢኩዌሽናችን ያው 1/4 እኩል ይሆናል y ሲካፈል ለ12 ማለት ነው። y ከበy ፋንታ 3 አደረኩኝ። 3 ሲካፈል ለ12 ተንጋደደ ይቀርታ ያው 1/4 ነው ማለት ነው። 3 ሲካፈል ለ12 አሁንም 1/4 ነው መልሱ ማለት ነው። ስለዚህ መልሴ ትክክል ነው። አሁን እንግዲህ እነዚህ አስርዮሽ ወይም ዴሲማሎች ናቸው። ያው በነጥብ የሚቀመጡ ቁጥሮች ማለት ነው። እና በቀኝ በኩል ቫሪያብላችን አለ። ቫሪያብላችን n ነው። እና ምንድነው የሚጠይቀን ማለት ነው? 0.05 ሲባዛ በn 4.5ን ይሰጠናል ማለት ነው። ስለዚህ nን ለብቻዋ ለማስቀረት ነው ፍላጎታችን። የሷን ዋጋ ለማግኘት ለብቻዋ ማስቀረት ይኖርብናል። እንዴት ነው nን ለብቻዋ ምናስቀረው? በ0.5 በማካፈል። በ0.5 ስለተባዛች በ0.5 ብናካፍላት እቺን ተርም 0.5ዎቹ ስለሚጣፉ n ለብቻዋ ትቀራለች። ስለዚህ በ0.5 አካፈልኩ። ግን በቀኝ በኩል ወይም right hand side ላይ ይሄንን ስላደረኩኝ በ0.5 ስላካፈልኩኝ በleft hand side ወይም በግራ በኩልም በ0.5 ወይም በ0.5 ማካፈል ይጠበቅብኛል። በዚህ ሰዓት 0.5 እና 0.5 ተጣፉ እና n እንደፈለኩት ለብቻዋ ሆነችልኝ። ከዛ 4.5 ሲካፈል ለ0.5 የሚለው ክፍልፋይ ወይም ፍራክሽን ይቀረኛል ማለት ነው። አሁን ይሄ ብዙ ጊዜ ዴሲማሎች ወይም በአስርዮሽ የተቀመጡ ቁጥሮች በነጥብ ማለት ነው። እነሱን ለማካፈል በጣም ትንሽ ያዳግተን ይችላል። ስለዚህ እቺኛዋን ላእሉ ማለት ታህቷን ወይም ኑሜሬተሯን እና ላእሏን ወይም ዲኖሚኔተሩን ማለት ነው በአንድ አይነት ቁጥር ባካፍላቸው ወይም ባባዛቸው እቺኛዋን ዴሲማል ወይም ነጥቦን ሊያወጣልኝ ይችላል። ስለዚህ ለምሳሌ በ10 ባባዛቸው ኑሜሬተሩን በ10 ዲኖሚኔተሩን በ10 ባባዛ ወይም ይሄንኑ ክፍልፋይ በ10 ሲካፈል ለ10 ባካፈል ባባዛው ምን ይሰጠኛል? አይደል ይሄኛውን የፈለኩት ማለት ነው። 10 ሲባዛ በ4.5 እቺኛዋ ነጥብ ወደዚህ ትዞርና ከላይ ያለው ኑሜሬተር ወይም ላእሉ 45 ይሆናል። እቺን 0.5 ደግሞ በ10 ሳበዛት 0.5 መሆኗን ተታም ነጥቧ እዚህ ጋር ተቀመጠና 5 ቁጥር ይሆንልኛል ማለት ነው። እና ምንድነው መልሱ? መልሱ 45 ሲካፈል ለ0.5 ይሆናል ማለት ነው። ይቅርታ ለዚህ ተሳሳትኩኝ። ልብ ብላችሁ ነበር? በዚህ ለ0.5 ሳይሆን ለ5 አይደለ?
ይሄም ደግሞ ከኤን ጋር እኩል ይሆናል ማለት ነው። አሁን አንዳንዶቻችሁ እንዴ ይሄማ ልክ አይደለም፣ በግራ በኩል በ10 ሲካፈል ለ10 ካባዛሽ ለምንድን ነው በቀኝ በኩልም እንደዛ ማታደርጊው? ግድ አይልሽም ወይ? ለምንድን ነው ዚጋ ያደረግሽውን ልክ እኩል ይሆናል ከሚለው በኋላ ወይም በቀኝ በኩል 10 ሲካፈል ለ10 የሚለውን ዚጋ ለምን አላደረግሽውን ብላችሁ ጠይቃችሁ ሊሆን ይችላል። ምንድን ነው ይሄ 10 ሲካፈል ለ10 እኮ ማለት አንድ ማለት ነው አይደል? 10 ሲካፈል ለ10 በአንድ እንደማባዛት ማለት ነው። ስለዚህ በአንድ ማባዛት ደግሞ ማንኛውም ቁጥር በአንድ ሲባዛ ያ ቁጥር ነው የሚሆነው። ስለዚህ አሁን ለምሳሌ እዚህ ጋር እንደዚህ ማድረግ እችላለሁ፣ መፍቴ ነው አይደለም? ግን ይሄ አንድ ማለት ነው። ይሄ ወደ አንድ ይለወጣል። n ሲባዛ በአንድ ያው n ነው። ስለዚህ ምንም ለውጥ ለማያመጣ ነው ይዘለልኩት። እናም አሁን ኒውሜሬት ማለቴ ኤን ቫሪያብሏን ይቅርታ ቫሪያብሏን በግራ በኩል ጻፋትና 45 ሲካፈል ለ5 የሚለውን እዚህ ጋር ጻፈው። 45 ሲካፈል ለ5 እንደምናውቀው 9 ነው። ስለዚህ ቫሪያብላችን 9 ነው ዋጋዋ ማለት ነው። ከፈለግንም የመጀመሪያው ኢኩዌሽን ውስጥ ከተን መሞከር እንችላለን። የመጀመሪያ ኢኩዌሽን ማለት ይሄኛው ማለት ነው። ስለዚህ 4.5 እኩል ይሆናል 0.5 ጊዜ በኤን ፋንታ 9 ነው የምንጠቀመው ሲባዛ ማለት ነው። ይሄ 9 እና ያው 0.5 ማለት ግማሽ ማለት ነው። የ9 ግማሽ ያው 4.5 ነው። ስለዚህ 4.5 እና 4.5 እኩል ናቸው፣ መልሳችን ልክ ነው ማለት ነው። ወይም በእንግሊዘኛ g over 4 equals 3.2። አሁንም በዴሲማል ነው የተቀመጠው ይሄ ቁጥር 3.2 ወይም 3.2 ዴሲማል ማለት በ10ዮሽ ማለት ነው። እና g ቫሪያብላችን ናት ሲካፈል ለ4 ይለናል። እና እቺ ሲካፈል ለ4 የምትለዋን ለማስወጣት ስንፈልግ ሲካፈል ለ4 ስለሆነ ሲባዛ በ4 ማድረግ እንችላለን ማለት ነው። ለምን ጂ ለብቻዋ እንድትሆን አራቶቹ እንዲጣፉ ማለት ነው። ወይም በሌላ ቀለም ላድርገው እስቲ፣ በቀይ ቀለም ላድርገው በ4 እና ግን በግራ በኩል የተፈጸመውን ነገር በቀኝ በኩልም መፈጸም ግድ ይለናል። ስለዚህ በ4 አበዛ ነው ማለት ነው። 4 እና 4 ተጣፉ፣ ጂ ለብቻዋ ቀረች። ከዛ 3.2 ሲባዛ 3.2 ሲባዛ በ4 ስንት ነው? 3.2 ሲባዛ በ4 ማለት 3.2 ሲባዛ በ4 12.8 ነው። ስለዚህ ወደ መጀመሪያ ኢኩዌሽን ማስገብተን በጂ ፋንታ 12.8ን ማየት እንችላለን። 12.8 ሲካፈል ለ4 በእርግጥ 3.2 ነው። ስለዚህ መልሳችን ልክ እንደሆነ ማወቅ እንችላለን ማለት ነው።